السلام عليكم ورحمة الله وبركاته ودنا يتكبراتشو يكالداب يوتيوب قناة بيتسابوچي سلام ديتناچو انا دهنا نانيا الحمد لله انانت سنديتناچو رمضان ديتزواچوان زاري جلاچو متاوتن لتتنققو يميگبا كغنزباچو لتتقطبو يميگبا መልእክት ነው የጀመጣውትኝ እሱ ምንድነው በአሁን ሰዓት አራዲስ ጀዋል ይመጣሉ በየጊዜው 3 ካሜራ 2 ካሜራ 4 ካሜራ 5 ካሜራ ይያልን በ1000 ብር በ2000 ብር በ800 በ900 በቃ በተለያየ ብር እንገዛለን ካሜራውን ይያየም ማለት ነው እና ከዛ ላውንም ታችንም ውስጡንም ስናየው በጣም ጥራት አለው ቆንጆ ነው በጣም ጥሩ ጀዋል ገዛው ይያልነ ገንዘባችንን እናባክናለን ማለት ነው የምንነግራችሁ ነገር ቢኖር መጀመሪያ ጀዋል ግቤት ስገዙ ከዛው ከፍታችሁ ካሜራውን ከፍታችሁ እያንዳንዷ ካሜራዋን በጣታችሁ ያፈናችሁ መክሯት ማንኛው ካሜራ ይሰራን አይሰራ በጣታችሁ ስትሸፍኑት ካሜራው ይዘጋና አይደል የኔን ከፍቼ ላሳያችሁ እኔ አሁን አራት ካሜራ አለው ጀዋል ላይ ገዛውትኝ 150 ብር ሃዋዊ 71 ነው 71 ቁጥር ኖቫ 71 ነው አራት ካሜራ ያለው ነው ይሄን ገዛችሁ ካላችሁ ይሁትኝ እኔ ሲገዛው በጣም አይፎን የመሰለ ጀዋል ይያልኩኝ በጣም ተደስቼ በጣም ወድጄው ብዙ ጊዜ በቃ ሞክሬ አላቅም ነበር እስኪ አራቱ ካሜራ ይሰራን አይሰራም ማየት አለብኝ ዛሬ ብዬ ከፈጨ ስሞክረው አንዷ ብቻ ናት የምትሰራው አንዷ ብቻ ናት የምትቀርጸው ሶስቱ ዝም ብሎ ለጌጥ ብቻ ነው የተቀመጠው ማለት ነው አሁን ካሜራ ለከፈትና ላሳያችሁ አሁን ከፍቻለሁ ካሜራ ከዛ እያንዳንዱ አሁን ያፈንኩ ነው የሆነ አንዷን አፈንኳት ትክክለኛ የምትቀርጸው አንዷ ብቻ ናት ሌላው ሶስቱ ዝም ብሎ ነው ሶስቱ ካሜራ አይቀርጽም ጭራሽ ከሁለት ካሜራ በላይ ያላችሁ ጀዋል ያዛችሁ ሰዎች ሞክሩት ያዛችሁ ካላችሁ ሞክሩት ይሁን ካሜራውን ከፍታችሁ አሁኑኑ ሞክሩት ከዛ ለሌላ ጊዜ ሲበላሽባችሁ ወይም ለጓደኛ ተጠነቀቃላችሁ ተነግሯችኋላችሁ ተጠነቀቃ ያደርጋሉ ማለት ነው በካሜራ መብዛት ብቻ አይደለም በካሜራ መብዛት ብራችን አንበላ ጀዋል ስንገዛ ጥራት ያለው ጀዋል ብቻ መግዛት አለብን በካሜራ ጥራት ብቻ በካሜራ ብዛት ሳይሆን የጀዋሉ ጥራት ስንት ጊጋ እንዳለው አሁን ጊጋው አዲስ የመጣ ጀዋል ካሜራው ልክ ጊጋው ትላልቅ ነው 128 250 ምናምን 64 32 ቶሎ ፉል አይለም አፕሊኬሽን እንደዚህ ስናወርድባቸው ቶሎ ፉል አይለም ይሱ ይሻላል ካሜራ በመብዛት ግን ምንም ጥቅም የለውም ምንም እና ለተጠነቀቁ ይገባል ሌላ ጊዜ ጀዋል ስትገዙ ማለት ነው ለጓደኞቻችሁ ለቤተሰቦቻችሁ ነገሯቸው ጀዋል ለሚገዙ ሰዎች አዲስ ጀዋል እንገዛ ነው ምናምን ብሎ ሲያወሩ ከሰማችሁ የጀዋል ጥራት ብቻ እንጂ አይቶ መብዛት ያለባቸው ካሜራ በመብዛት እንዳገዙ አሁንም ካንድ ካሜራ በላይ ያላችሁ ጀዋል ካሜራ ከፍታችሁ ሞክሩት እያንዳንዱ በጣታችሁ ፍን ያረጋችሁ ሞክሯት ከዛ ኮሜንት አሳውቁኝ ዋሽችና እነቴን ከሆነ ማለት ነው